የፓሪስ ኦሎምፒክ ትናንትና በይፋ ከተጠናቀቀ በኋላ አዳዲስ ዜናዎች መውጣታቸውን ቀጥለዋል። የኢትዮጵያ ብሔራዊ ቡድን ሜዳሊያ ያያዘው ስብስብ በዛሬው ዕለት አዲስ አበባ ቦሌ አውሮፕላን ማረፊያ ጣቢያ ሲደርስም የባለሜዳሊያዎቹና አመራሮቹ ነገ ይመጣሉ እየተባለ ነው። ዛሬም በፓሪስ ዝግጅት እንዳላቸው ተሰምቷል። አቀባበሉ በብሔራዊ ቤተ መንግስት ሞቅ ደመቅ ያለ ይሆናል ቢባልም በአሁኑ ጊዜ ስላቀባበሉ ይህ ነው የሚባል መረጃ በስፋት የለም። ነገር ግን ሊሰረዝ ይችላል እየተባለ ነው። ከዚህ ጋር የተገናኘውን ነገር እንነግራችኋለን። ጉዳፍ ጸጋይ በሶስቱ ውድድሮች መሳተፏ አግባብ አይደለም የሚል በርካታ ተቃውሞ ሲቀርብ ነበር። ይህን ተከትሎ አሰልጣኟና ባለቤቷ አትሌት ህሉ ፊደጎ ምላሽ ሰጥቷል። የእርሱን ምላሽ በዝርዝር የምንነግራቸው ጉዳይ ነው የሚሆነው። አትሌት ትዕግስት አሰፋ መገፋቷ ይታወቃል በሲፈን ሀሰን። ይህን ተከትሎ ምላሽ ሰጥታለች፣ ለሲፈንም መልእክት ልካለች የምናየው ጉዳይ ነው። አሁን እየተጠበቀ ያለው ኢትዮጵያ ኦሎምፒክ ወደ አዲስ አበባ ይገባል። ቡድኑ ከቡድኑ ውጭ እንደሚጠፉ አንዳንድ ሰዎች እንዳሉ ግን መረጃዎች እያሳዩ ነው። ኑሯቸውን እዚህ አመቻችተው ከዛው ለመጥፋት ያሰቡ ኃላፊዎችና አመራሮች እንዲሁም የልዑካን ቡድን አሉ እየተባሉ ነው። ዶክተር አሸበር ሲመለሱ ኃላፊነታቸውን ይለቃሉ የሚለውም ሌላኛው መረጃ ነው። ዛሬ የተሰሙ መረጃዎችን አጠቃላይ የደረጃ ሰንጠረዦችን ጨምሮ በቀጣይ ስለሚኖረው የዓለም አትሌቲክስ ሻምፒዮና መረጃዎችን ይዘንላችሁ መጥተናል። ለጥቂት ደቂቃዎች አብረን እንቆይ። ላይክ ሰብስክራይብ ካደረጋችሁ ደግሞ በቀጣይ የሚካሄደውን የዓለም አትሌቲክስ ሻምፒዮና ከ20 ዓመት በታች በልዩ ሁኔታ ልክ እንደ ፓሪስ ኦሎምፒኩ ደጋግመን እንዘግብላችሁ ይሆናል። እስኪ ለማንኛውም ከጉዳፍ ጉዳይ እናድርግ። ጉዳፍ በሶስት ውድድሮች ነበር የተሳተፈችን ተከትሎ በሶስት ብትሳተፍም በአንዱም ስኬታማ ለመሆኗን እናውቃለን። ከዛ በኋላ እንግዲህ በ1500 ማጣሪያ፣ 1500 ግማሽ ማጣሪያ፣ 1500 ፍጻሜ፣ 5000 ፍጻሜ፣ 10000 ፍጻሜ ሮጣ ለድካም ዳርጓታል እያሉ ነበረ። ለዚህ ደግሞ ተወቃሽ ያደረጉት አትሌት ህሉ ፊደጎ ነው። ህሉ ፊደጎ እንዲወቀስ የተደረገበት አንድ ምክንያት አለ። ይህም ከአትሌቲክስ ፌዴሬሽንና ከኢትዮጵያ ኦሎምፒክ ኮሚቴ ጋር ተጨቃጭቆ በሶስቱም ውድድር እንድትወዳደር ማድረጉ ነበረ። ነገር ግን አሁን ምላሽ ሰጥተዋል። ህሉ ፊደጎ ስህተቱ የኔ ነው፣ ኃላፊነቱን እኔ ወስዳለሁ ብሏል። አትሌት ጉዳፍ ጸጋይ በሶስት ውድድሮች ስትሳተፍ ማለቴ ስህተት ነበር ብለዋል ባለቤቷና አሰልጣኟ ህሉ ፊደጎ። ሶስቱም ርቀቶች አስደናቂ ሰዓት ስላላት ለሀገራችን በርካታ ሜዳሊያ እንድታመጣ ከመፈለግ እንጂ ሌላ ምክንያት አልነበረኝም ብሏል። በተደጋጋሚ ውሳኔውን እንዳጤነው የአትሌቲክስ ፌዴሬሽን የኦሎምፒክ ኮሚቴ የቴክኒክ ክፍሎች ጠይቀው ነበር ብለዋል ህሉፍ። የኔ አቋም ግትር መሆን ልክ አልነበረም፣ ለዚህም ለጠፋ ጉዳፍ ውጤት የኢትዮጵያን ህዝብ ይቅርታ ጠይቃለሁ ብለዋል። በስፖርት ውስጥ መነሳትና መውደቅ ያለ ነው። በአንድ ወቅት ጣሪያ ትነካለህ፣ በሌላ ጊዜ ደግሞ የአቋም መውረድ ይኖራል። ጉዳፍ አሁን ላይ በተለያዩ ምክንያቶች አቋሟ ቢወርድን፣ በቀጣይ ግን ጠንክረን ሰርተን ወደ ከፍታው እንመለሳለን ብለዋል። የጉዳፍን አቋም መውረድ ምክንያቶች ግን ከመናገር ተቆጥቧል። አሰልጣኝ ህሉ ፊደጎ ጉዳፍ በሁለት ውድድሮች ላይ ብቻ እንድትካፈል ሲጠየቅ በሶስቱም ካሮጠች ሌሎች የማሰለጥናቸውን ሁሉ ይዤ አዲስ አበባ ግባለሁ በማለት መናገሩን ተሰምቶ ነበር። በዚህ ምክንያት በሶስት ርቀቶች እንድትሮጥ ምክንያት ሆኗል ይላል የቴክኒክ ኮሚቴው። ይህም ፍሬወይኒ ኃይሉን እንዳትወዳደር አድርጓታል። አሰልጣኝ ህሉ ፊደጎ የጉዳፍ ጸጋይ፣ ብርቅ ሀየሎም፣ ቢኒ አማሪና ወርቅነሽ መለሰ አሰልጣኝ እንደሆኑ ይታወቃል። በአሳዛኝ ሁኔታ ግን ሁሉም የሚያሰለጥናቸው በዚህ ውድድር ውስጥ መግባት አልቻሉም ማለት ነው። በሜዳሊያ ሰንጠረዥ ውስጥ አልገቡም። ለማንኛውም መጨረሻ ላይ ይቅርታ ጠይቋል የኢትዮጵያ ህዝብ። ግን ትናንትና ሁለት አይነት ሀሳቦች እየተሰጡ ነበር። የመጀመሪያው ይቅርታ መጠየቁ ጥሩ ነው ሲል፣ ሁለተኛው ደግሞ ውጤቱ ከተበላሸና ኢትዮጵያ ሜዳሊያዎችን ካጣች በኋላ ይቅርታ ምን ይሰራልናል? መጀመሪያ አስቦ ለሰራው ጥፋት አጥፍቶ ሲያበቃ መጨረሻ ይቅርታ ምን የሚሉት ነው የሚሉ ሀሳቦች አሉ። የሆኖ ግን በተለይ ፍሬወይኒ ኃይሉ ላይ የተሰራው ስራ ግን አግባብ እንዳልሆነ ሊታወቅ ይገባል። ፍሬወይኒ ኃይሉ የተሻለ ሰዓት ከጉዳፍ በ1500 አላት። ነገር ግን በእርሱ ምክንያት እንደጠረች ይገለጻል። የማነ ጸጋይም በኤፍኤም መቀሌ 104.4 ያንን አድርጓል። ከዛ በኋላ እንግዲህ ፍሬወይኒም ደራርቱ ሁሉ ችግር የለውም ትወዳደር ያለች በሚል አታላኝ ፓሪስ ዛኝ ከሄደች በኋላ ለብቻዬ በአውሮፕላን ተሳፍሬ ተመልሻለሁ ብላለች። እንዲሁም ህሉ ፊደጎ የችኛ አትሌት ፍሬወይኒ ኃይሉ ከምትሳተፍ እንዲያውም አሰልጣኝ ህሉ ፊደጎ በአንድ ስብሰባ ላይ ፍሬወይኒ ኃይሉ ከዚህ ውድድር ከምትሳተፍ እኔ በሙሉ ልጆችን ይዤ እቀራለሁ የሚል ማስፈራሪያ ልኮ እንደነበረ ተሰምቷል። ይሄ ሆነው ደግሞ በግል ጥላቻ ነው የሚሉ ምክንያቶች አሉ። እንደሚታወቀው ህሉ ፊደጎ እንግዲህ የፍሬወይኒ ኃይሉ አሰልጣኝ እንደነበረ ይታወቃል። ይህን ተከትሎ ጭቅጭቅ አለ። እርሷና እርሱ እንግዲህ በሰላም አልተለያዩ። አሰልጣኝና ማናጀር ስትቀይር በቀጥታ አለመግባባት መሆኑን ተከትሎ ይሄኛው አንደኛው የግጭታቸው ምክንያት ነው።
ምክንያቱም አንድ አሰልጣኝ ያ አንድ አትሌት ማናጀር ሲሆንና አሰልጣኝ ሲሆን የሚያገኘው ጥቅም ነው። ስለዚህ በፍሬኒ ኃይሉ መሄድ ምክንያት ሂሉፊ ደጎን የዚህን ጥቅሞች ማጣቱ ነው የሚሉም በርካቶች ናቸው። ወደ ሌላ መረጃ እንለፍ። ትናንትና የዓለም ህዝብ በኦሎምፒክ በሴቶች ማራቶን እጅግ ድንቅ የተባለውን ውጤት ታይቷል። እጅግ የማይረሳውን ፉክክር አይቷል። እስካሁን ድረስ በተለያየ መገናኛ ብዙሃን በስፋት እየተዘገበ ነው። ከውድድሩ በኋላ እንግዲህ ሲፋን ባትገፋኝ ወርቁ የኔ ይሁን ነበር ብላለች። አትሌት ትግስት አሰፋ ለሲፋን መልእክት ልካለች። በፓሪስ ኦሎምፒክ ሶስተኛ ብር ሜዳሊያን ለሀገራችን ያስገኘችው አትሌት ትግስት አሰፋ የሲፋን ሀሰን ድርጊት ያልጠበቅኩት ስትል ገልጸዋለች። የተፈጠረውን ድርጊት ያልጠበቅኩት ነበርም ብላለች። ባይፈጠር ደስ ይለኝ ነበር፣ ሲፋን ባትገፋኝ ኖሮ ወርቁ የኔ ይሁን ነበር ስትል ከውድድሩ በኋላ ተናግራለች። ሲፋን በጣም ገፍታኛለች፣ ይህን ተቋቁሜ ስሮጥ እሷ ሄዳለች። ተስፋ ቆርጬ ሁለተኝነቴን አስከብሬ ገባሁ፣ አንደኛ መሆን የማይቀር ነበር ብላለች። ለሲፋን በላከችው መልእክትም እንኳን ደስ አለሽ ብላለች። ሲፋን ጠንካራና ጎበዝ አትሌት ነች ስትል መስክራለች። ሲፋን ሀሰን ከውድድሩ በኋላ በነበረ አሸናፊዎች ጋዜጣዊ መግለጫ ላይ ሳትገኝ ቀርታለች። ለዚህ ግን ምክንያቱ ምን እንደሆነ አልታወቀም። በተለይ በኦሎምፒኩ እጅግ ከባድ ትንቅንቅ የተደረገበት ነበር። ትውልድ ኢትዮጵያዊቷን ኔዘርላንዳዊ ሲፋን ሀሰን በ5010 ሺና ማራቶን ውድድሮች ላይ ሜዳሊያ በማግኘት ታሪክ መስራት ችላለች። እንደ ሀገር ኢትዮጵያ ካስመዘገበችው አራት ሜዳሊያ ሲፋን በአንድ ብቻ ታንሳለች። የ31 ዓመቷ ሲፋን በሶስት ውድድሮች በ5000 ነሐስ፣ በ10000 ነሐስ እና ማራቶን ደግሞ የወርቅ ሜዳሊያ አግኝታለች። ሲፋን ከውድድሩ መጀመር አስቀድማ በማህበራዊ መገናኛ ገጾቿ ባጋራችው መረጃ በሶስት ርቀቶች ለመወዳደር መዘጋጀትን ሳሳወቅ ደስታ ይሰማኛል ማለቷ ይታወሳል። ሲፋን ሀሰን በሶስት የአትሌቲክስ ውድድር መስኮች ስትሳተፍ በእርግጥ ይህ የመጀመሪያው አይደለም። ከአራት ዓመት በፊትም በቶኪዮ በተስተናገደ ኦሎምፒክ በሶስት የውድድር መስኮች ሜዳሊያዎችን በማግኘት የመጀመሪያዋ ሴት አትሌት ሆናለች። አትሌቷ በሶስቱም ውድድሮች የትውልድ ሀገሯን አትሌቶች ጨምሮ በተለይ የምስራቅ አፍሪካ አትሌቶች ብርቱ ተፎካካሪዎቿ ሆነዋል። ሲፋን ሀሰን ኢትዮጵያን ለቃ ኔዘርላንድስ የገባቸው 15 ዓመት ታዳጊ በነበረችበት ወቅት ሲሆን በምን ምክንያት ዜግነቷ እንደቀየረች በይፋ ያለችው ነገር የለም። በኦሎምፒክ በአትሌቲክስ በሶስት የተለያዩ ርቀቶች በማሸነፋቸው ያልተገኘለት የቼክ ሪፐብሊኩን አትሌት ኤሚል ዛቶፒክ ነው። ሲፋን ግን ከዚህ በፊት በተለይ ለቢቢሲ ኦሮሚያ ተገንጥላ ሀገር የምትሆን ከሆነ ለኢትዮጵያ አሮጥም የሚል አወዛጋቢ ሀሳብ መስጠቷና ይህም በማህበራዊ ሚዲያ በርካቶች እስካሁን ድረስ የሚያነሱት ነው። ነገር ግን የኢትዮጵያ አትሌቲክስ ፌዴሬሽን አትሌቶችን ሊንከባከብ ይገባል የሚል ምላሽ አላት። በእርግጥ እንደ ሰሞኑ እንደናሸብርና እንደነ ሂሉፊ ደጎ አይነት ስግብግቦች ባሉበት ሀገር ውስጥ እንደነዚህ አይነት ውድድሮች ወይም አትሌቶች ጥሎ ሀገሪቷን የሚሄዱ ሊገርም አይችልም። ሲፋን ተጽዕኖ ፈጣሪና ታዋቂ ስለሆነች አውራ ይሆናል እንጂ ለባህርን ጨምሮ ለተለያዩ ሀገራት የሚሮጡ በርካታ ኢትዮጵያና ትውልደ ኢትዮጵያን አሉ። ከዚህ ውስጥም ለባለ አሜሪካ የነሐስ ሜዳሊያ ያመጣውን አትሌትም መጥቀስ እንችላለን። አሁን እየተጠበቀ ያለው የኢትዮጵያ አትሌቶች አቀባበል ነው። ፕሬዚዳንቱ አደውለው ለታምራት ቶላ በቅርቡ እንገናኛለን ብለውት ነበር። ይህም በቤተ መንግስት የራት ግብዣ ስነ ስርዓት በብሔራዊ ቤተ መንግስት ይኖራል ተብሎ ሲጠበቅ ነበር። አሁን ግን ይሄ ነገር አጠራጣሪ ሆኗል። ምክንያቱም የመጣው ውጤት ብሔራዊ ቤተ መንግስት የሚያስደርስ አይደለም። ነገር ግን ቦሌ ሪፖርት የአበባ ጉንጉን የማበርከትና እዛ የመቀበል ስነ ስርዓት ግን ሊኖር እንደሚችል እየተገመተ ነው። ምክንያቱም ደግሞ ዛሬ ሜዳሊያ ያላመጡ አትሌቶች የልኡካን ቡድን አዲስ አበባ ገብተዋል። ቀሪው ግን የልኡካን ቡድን አመራሮችና እንዲሁም ደግሞ አትሌቶቹ ያሉበት ቡድን ሜዳሊያ ያመጡት ነገ ይመጣል ተብሏል። ዛሬ ከሰዓት በፓሪስ የኢትዮጵያ ኤምባሲ አሸኛኘትና ልዩ ዝግጅት ይደረግለታል ተብሏል። ዶክተር አሸብር ግን ኃላፊነታቸውን ለመልቀቅ ፍላጎት የላቸውም። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ከኃላፊነት እንዲነሱ የብዙዎች ጥያቄ ነው። ነገር ግን ይለቃሉ የተብለው ለተቀረበላቸው ጥያቄ እኔ ከኃላፊነት የምለቀው ጉባኤ ገምግሞ ሲያባረኝና ብቁ አይደለህም ሲለኝ ነው በማለት ምላሽ ሰጥተዋል። መወዳደር የሚፈልግ ሰው፣ የተሻለ ጉልበትና እውቀት ያለው ሰው ካለ ግን መብቶ ወዳደር ያሸንፈኛ እንሸነፍ ያኔ እንለቃለን እያሉ ነው። ምንን ተማምነው ይህን አሉ ለሚለው አንደኛው ምላሽ በዚህ ምርጫ ላይ የሚሳተፉት የክልል የስፖርት ኮሚሽነሮች ናቸው። እነዚህ ደግሞ ፓሪስ ድረስ እንደሄዱ መረጃዎች የሚያሳዩበት ሁኔታ ነው ያለው። ይህን ተከትሎ ምናልባት እንግዲህ ዛሬ አዳዲስ ዜናዎች ልንሰማ እንችላለን። ዝግ አይደለም፣ ምክንያቱም ከዚህ በፊት የውሃ ዋኗ ሌና ለማየው አሰልጣኝ በዛው በፓሪስ መጥፋቱን መረጃዎች ያሳያሉ። የት እንደሄደም የሚታወቅ ነገር የለም። ነገር ግን እናሸብር ስለ መጥፋቱ መረጃው አላቸው እየተባለ ነው። ስለዚህ ሌሎችም የቡድን አባላትና አንዳንድ በተለይ በአመራር ደረጃ ያሉ ሰዎች እዚህ ሀገር ያላቸው ኑሮ አመቻችተው ሁሉን ነገር ስር መሰረት አስይዘው በዛው ለመጥፋት ሄደዋል የሚል ዜናዎች እየተሰሙ ናቸው። የነገር እውነት ይሆናሉ ሳይሆንም የሚለው በቧልት ደረጃ ያለ በመሆኑ እስካሁን ከተረጋገጠው የውሃ ዋናተኛዋ ሌና ለማየሁ አሰልጣኝ ውጭ ይሄ ነው የተባለ የጠፋ ሰው ስለመኖሩ ግን
የተነገረ መረጃ የለም። ለማንኛውም በአፍሪካ ደረጃ ሰንጠረዥ ለመመልከት ከአንድ እስከ አንደኛ ላይ ኬንያ በአራት ወርቅ በሁለት ብር በአምስት ናስ 11ኛ ደረጃን ይዛ አንደኛውን አጠናቃለች። አልጀሪያ ደግሞ በሁለት ወርቅ እና በአንድ ናስ በሶስት ሜዳሊያ እንዲሁ ሁለተኛ ስትሆና፣ ደቡብ አፍሪካ በአንድ ወርቅ በሶስት ብር በሁለት ናስ በስድስት ሜዳሊያ እንዲሁ ሶስተኛ ነች። ኢትዮጵያ በአንድ ወርቅ በሶስት ብር አራተኛ ይዛ አጠናቃለች። ግብጽ በአንድ ወርቅ በአንድ ብር በነሐስ በሶስት ሜዳሊያ አምስተኛ ነች። ቱኒዚያ በአንድ ወርቅ በአንድ ብር በአንድ ነሐስ በሶስት ሜዳሊያ እንዲሁ ስድስተኛ ደረጃ ላይ ትገኛለች ማለት ነው። ከዛ ውጭ ግን በዓለም ላይ ኢትዮጵያ 49ኛ ደረጃን ይዛ ነው ማጠናቀቅ የቻለችው በአንድ ወርቅ በሁለት ብር በሶስት ነሐስ። ኬንያ ከዓለም 17ኛ ደረጃን ይዛለች። አልጄሪያ ኬንያ 17ኛ፣ አልጄሪያ 37፣ ሳውዝ አፍሪካ 42 ነች። ግብጽ 51ኛ፣ ቦትስዋን 55 ኡጋንዳ 55 ሞሮኮ እንዲሁ 60 ከዛ ኮትዲቯርና ዛምቢያ ደግሞ 82ኛ ደረጃን ይዘዋል። በርካታ ሀገራት እንግዲህ 82 ሀገራት ከ329 ሜዳሊያዎች ውስጥ እንደየድርሻቸው የወሰዱበት የፓሪስ ኦሎምፒክ ሲጠናቀቅ ኢትዮጵያ በታምራት ቶላ ወርቅን ማስገኘት ችላለች። በበሪሁ አረጋዊ ደግሞ በ10000 ሜትር እንዲሁ ብር፣ በጽጌ ድጉማ በ800 ሜትር ብር፣ በትግስት አሰፋ በማራቶን የብር ሜዳሊያዎችን ማስገኘት ችላለች ኢትዮጵያ። ለማንኛውም የፓሪስ 24 ኦሎምፒክ በደማቅ የመዝጊያ ስነስርዓት ተካሂዷል። ከመክፈቻው ጀምሮ ብዙ ዝግቦችን ያስተናገደው የፓሪስ ኦሎምፒክ ለ19 ቀናት በደማቅ ስነ ስርዓት ሲካሄድ ቆይቶ መቋጫውን አግኝቷል። ኢትዮጵያም እንግዲህ አዲስ ነገር ይጠብቃል። በተለይ ኢትዮጵያ አትሌቲክስ ቡድን መሰረት ደፋርን ጨምሮ ቀነኒሳ በቀለ፣ ገዛኸኝ አበራ በርካቶች ለውጥ እንዲደረግና የኢትዮጵያ አትሌቲክስ ከወደቀበት እንዲነሳ የሚጠይቁ በርካታ ሀሳቦችን እያነሱ ናቸው። ለማንኛውም ግን ምን ይፈጠራል የሚለውን ቀጣይ የምናየው ነው የሚሆነው። ሁሉ ስፖርት አንድ ዝግጅት አድጓል። ከቀናት በኋላ በፔሩ ሊማ ከዓለም ከ20 ዓመት በታች ሻምፒዮና ከባድ ፉክክር ይደረጋል። ልክ እንደ ኮሎምቢያ ካሌ እንደነበረው ውድድር ያንን በልዩ ዘገባ እናቀርብላችኋለን። በመጨረሻ አጫጭር የውጭ ስፖርት መረጃዎች። ባርሴሎና ከተጫዋቹ ጋር ተለያይቷል። ስፔናዊ የተከላካይ ስፍራ ተጫዋች ሰርጂ ሮቤርቶ ከካታላኑ ክለብ ባርሴሎና ጋር መለያየቱን በይፋ አስታውቋል። የ32 ዓመት የተከላካይ ስፍራ ተጫዋች ሰርጂ ሮቤርቶ ለባርሴሎና በ373 ጨዋታዎች ላይ ተሰልፎ መጫወት ችሏል። ከባርሴሎና አካዳሚ የተገኘው ሰርጂ ሮቤርቶ ከባርሴሎና ጋር 7 የላሊጋና 2 የሻምፒየንስ ሊግን ጨምሮ 22 የተለያዩ ዋንጫዎችን ማሳካት ችሏል። በሌላ ዜና ሩኒ የመጀመሪያውን ጨዋታ በሽንፈት ጀምሯል። የእንግሊዝ ሻምፒዮንሺፕ ክለብ ፕሌማውዝ በአሰልጣኝነት የተረከበው እንግሊዛዊ ኒሮን የመጀመሪያ ጨዋታውን አድርጎ በሽንፈት ጀምሯል። በአሰልጣኝ ኒሮን የሚሰለጥነው ፕሌማውዝ የሻምፒዮንሺፕ የመጀመሪያ ሳምንት ጨዋታውን ከሼፊልድ ዌንስዴይ ጋር አድርጎ 4-0 በሆነ ውጤት ነው የተሸነፈው። በሌላ ዜና አርቴታ ከጊዜ ወደ ጊዜ እየተሻሻለ ነው ብሏል። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው ያደረገውን የቅድመ ውድድር ዝግጅት ስኬታማ እንደነበር ገልጸዋል። ቡድናችን በሚያደርጋቸው ነገሮች ሁሉ ከፍተኛ መሻሻል በማሳየት ላይ ነው ብለዋል ሚኬል አርቴታ። አሁንም ጠንክረን መስራታችን እንቀጥላለን ሲሉ ተደምጠዋል። የቅድመ ውድድር ዝግጅታችን ጥሩ ነበር፣ ጉዞአችን ስኬታማ የሚባል ነው። ቡድናችን ወደዚህ መጥቶ ባደረጋቸው ሁለት ጨዋታዎችም የተለየ ነበር ብሏል አርቴታ። ክለቡን ሊለቁ በሚችሉ ተጫዋች ዙሪያ አስተያየት የሰጠው አሰልጣኝ እዚህ ያሉ ተጫዋቾች ክለቡ የሚቆይበት እድል ሰፊ ነው፣ ለዚህም ነው እዚህ ያሉት ብለዋል። አሰልጣኝ ሚኬል አርቴታ አያይዞ ተከላካዩ ጁሪያን ቲምበር በሚቀጥለው ሳምንት ልምምድ ገልጿል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ በመጨረሻም ቼልሲ ተጫዋች ማስፈረሙ ተሰምቷል። የምዕራብ ለንደኑ ክለብ ቼልሲ ፖርቹጋላዊ የፊት መስመር ተጫዋች ፔድሮ ኔቶን ከወልስ ማስፈረማቸውን ይፋ አድርገዋል። ሰማያዎቹ ተጫዋቹን አጠቃላይ 60 ሚሊዮን ዩሮ የዝውውር ሂሳብ በማውጣት አስፈርመዋል። የ24 ዓመቱ የፊት መስመር ተጫዋች ፔድሮ ኔቶ በቼልሲ ቤት እስከ 2030 የሚያቆየውን የ6 ዓመት ኮንትራት ፈርሟል። ተጫዋቹ አሁን ላይ በስታንፎርድ ብሪጅ በመገኘት ቼልሲ ከኢንተር ሚላን ጋር ያደረጉትን የትናንት የወዳጅነት ጨዋታን ተመልክቷል። ለማንኛውም መልካም ቀን እንዲሆንላችሁ ተመኘው። የአሁኑ አበቃው። ላይክ፣ ሼር፣ ሰብስክራይብ በማድረግ አዳዲስ ስፖርታዊ መረጃዎችን ማግኘት ትችላላችሁ። ቢስተካከል፣ ቢጨመር፣ ቢቀነስ የምትሉት ነገር ካለ ጻፉልን። የአሁኑን ግን አበቃው። መልካም ጊዜ።